የዛሬ እንግዳችንን አምባሳደር እምሩ ዘለቀን ለጨዋታ ያገኘናቸው ለረጅም ዓመታት ኖሯቸውን በመሰረቱበት በአሜሪካን ሀገር አርሊንግተን ቨርጂኒያ ነበር። አምባሳደር እምሩ በፋሽስት ኢጣሊያ ወረራ ወቅት ገና ለጋ ወጣት ሳሉ በሶማሊያ ደናኒ እስር ቤት ታስረዋል። ከወረራው በኋላም በመንግስት ስራ ለረጅም ጊዜ አገልግሎት አበርክተዋል። አብዛኛውን የሥራ ጊዜያቸውን ባሳለፉበት በውጭ ጉዳይ ሚኒስቴር ከዋናው መስሪያ ቤት በተጨማሪ በፈረንሳይ ሻርጅ ዲያፌር ሆነው በጀርመን ጋናና ስዊድን ደግሞ በአምባሳደርነት ሰርተዋል። አምባሳደር እምሩ እንደ አውሮፓ አቆጣጠር በ1945 በመጀመሪያው የተባበሩት መንግስታት ድርጅት ጉባኤ በ1946 በፓሪስ የሰላም ኮንፈረንስ ተካፋይም ነበሩ። አምባሳደር የህይወታቸውን ጉዞ ከኢትዮጵያ የጣሊያን ወረራ በኋላ ከነበረው የመንግስት መስራታ ታሪክ ጋር አዋህደው A Journey Memories በሚል ግለ ታሪካቸውን ከሁለት ዓመታት በፊት አሳትመዋል። አምባሳደር እምሩ ሐሳባቸው ተሳክቶ ይህን መጽሐፋቸውን ወደ አማርኛ ተርጉሞ እንዲያቀርቡልን ተስፋ እናደርጋለን። እስከዚያው ግን ከጥቂት ወራት በፊት ተገናኝተን ያጫወቱንን ከብዙ የሀገራችን የታሪክ አጋጣሚዎች ጋር የተያያዘውን ደማቅ የህይወታቸውን ጉዞ በጥቂቱ በተከታታይ የጨዋታ ዝግጅት እናቀርብላችኋለን። አሻም የተከበራችሁ አድማጮቻችን እንደሁል ጊዜውም በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ከኛ ጋር ስለሆናችሁም ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አምባሳደር እንግዲህ ጉብኝቶች በኋላ ነው አይደል? እርሶ 3 ፕሮጀክቶች ይዘው አዲስ አበባ ይመጣሉ። አዎ። ፕሮጀክቶቹ የውጭ ባንኮች ቅርንጫፍ ማቋቋም ነው። እንደገና ደግሞ ይሄ የክሩፕ ግሩፕ ኢንዱስትሪ ለማቋቋም ኢትዮጵያ ውስጥ ፍላጎት ነበራቸው። ሌላው የአርበኞችን ታሪክ የሚያሳይ ፊልም እንዲሰራ ፈልገው ነበር። እዚህ የሽምቅ ውጊያው ታሪክ እንደ ልብ ወለድ ታሪክ ሆኖ ምክንያቱ እና ያኔ እኔ ትንሽ ቀበጥኩ። እንዴት ጥሩ ሐሳብ ነበርኩ ኖ ነገሩ አልገባኝም። እኔ ያኔ በአዋዝ ኢንቱዚያስቲክ ነው ለካ የአርበኞች ሪገር ዴሊኬት መሆኑን አላቅም ነበር። አርበኛ ጃንሆይ ወጡ ገቡ የሚባል ይሄ ሁሉ እኔ አልፎኛል፣ አልገባኝም ነገሩ። ኋላ አቶ መኮንን ሀብተወልድ ናቸው የማስታወቂያ ሚኒስትር ነበሩ። አንድ ቀን ጠሩኝና ስለ ጃንሆይ ለምን ፊልም አትሰራም? ይሄ ይቅርብህና ገንዘቡን እሰጥሃለሁ አሉ። ኢትስ ቬሪ ዴንጀረስ እሳቸው በነፍስ ያሉ ደግሞ ያ እንኳን አርበኞች የሞተ ታሪክ ልጋል እዚች ደረሰስ ብልጠቱን እኔ ማቃለሁ እና እኔ የማልችለው ነገር አልገባም አሉ። ለምን ብዙ ትርኢ ነው በጣም እሳቸው በነፍስ እያሉ እዛ እንትን ሆነው ከባድ ነው። ደግሞ ኢንትሪጉ ማት እኮ ነው ብታይ ያን ጊዜ እስከ መቼ ማለቀ ቀንም እኮ እርስ በራሱ ሰው የህንፃ ቢዛ ዘወለገን ወገን የዚ ወገን የዛ ምናምን እንዲሁም እዛ ግቢ ውስጥ የሚፈተፈት እንትናል እና እኔ አልችልም አልኳቸው። በላሉ ታዲያ በቃ ስራ ማጣሁ። ግን ለፊልሙ ስራ የውጭ ሀገር ሰዎችም አግኝተው ነበር? ኦፍኮርስ እኔ እኮ 20,000 ገንዘቡን ሁሉ አግኝቼ ሰውየው እኔ ገንዘቡን ሰጣለሁ ፍቃዱን አንጣ ለጊዜው ግን $20,000 ዴፖ እኔ $20,000 ዴፖ ተወደድኩና ገባሁበት። ለምን ከሰውየው እንትን አለ እዛ ስደርስ ይሄ ፊልሙ ኮሚሽን ተመረጠ ስለ ፊልሙ የሚያጣራ ፈቃድ ለመስጠት ነው እንግዲህ። አዎ ብላታ የለነበሩ ቼርማኑ ብላታ ዳዊት ነበር ሌላ እና ከበደ ሚካኤል ነበር። እሱ ብቻ ደገፈኝ ከበደ ሚካኤል የወዘ ቬሪ ኦነስት ፐርሰን የተቀሩት እና አይሆንም ተባለ። ከዛ በኋላ ነው አቶ መኮንን ስለ ጃንሆይ ያነሱት። ያኔ ፕራይቬት ገባ። ግን እርሶ ያው 3ቱም ፕሮጀክት አልተሳካለትም? አልተሳካ። የዚህ ኢንቨስትመንት ብለው ያሰቡት የውጭ ባንኮችም ጉዳይ አልሆነም። ፈረንሳይ ያሉ አምባሳደር ሽልማትም ያገኛሉ። የኒሻን ሽልማት የምንድን ነበረ? ፈረንሳይ ሀገር ድሮም ነበረኝ አንድ ፕሮቶኮል ሹሞኝ የፈረንሳይ ፕራይም ሚኒስትር ኢትዮጵያን ጎብኝቶ ነበረ። ያን ጊዜ አንድ የፈረንሳይ ሌጀንድ ነር አግኝቼ ነበር። በኋላ ጀርመን ሀገር በማዕረጌ ለሚኒስትሮች የሚሰጡ አገኘው።
ከጀርመኖቹ ያ በዛን ጉብኝት ምክንያት ከዛ የኢትዮጵያ ማግኘት የሚገባይ ነበር አላገኘው ዛሬ መጣጻብ ይዛስተ ወልደገሪ ተጣልተው ነበር ለአክሊሉ አደላ ብለው ነው እኔ ምን አደላለሁ እሱ ሚኒስትሮች ናቸው እኔ ዛንት ነኝና በቃ ተቆጥቶ ራሴ አብዛዘለ ወርበር ሰዓት አላስገዛህኝ እንደው ሁለቱ ክርክር ላይ ሆነው አንድ ጊዜ ይላሉ እርሶ ጻፊ ተዛዝ ወልደጊዮርጊስና ጻፊ ተዛዝ አክሊሉ ሲከራከሩ የኤርትራን ጉዳይ እኔ ነኝ ይበልጥ አስተዋጽኦ ያበረከትኩት የለም እኔ ነኝ ሲባባሉ ደርሰው መስከር ይባላሉ እርሶ ምን ሆነ ንግ መጻፎ ላይ ጽፈታል አው አው እኔ እናንተ ተሸክማችሁ አላመጣችሁ ኤርትራ እኛ ሁሉ ሰብተን ያለ ምን ይበል ላንዱ ላንዱ ብል ችግር ይመጣል አው እና በዛ ደግሞ እንትና ተቆጡ በጣም ጻፊዛ ዘንድሮ ፎርቹነትሊ እዛ ኢትዮጵያ ተርቼ ተጠርቼ ሄድኩ ጊዜ አሁን ምንሽ እሳቸው ተሽረዋል ስለዚህ ሌላ ጣጣ የጅቡቲ ዲሊሚቴሽን ጉዳይ ይላሉ ፈረንሳይ አገር በነበሩበት ጊዜ የጅቡቲ ጉዳይ ምንድን ነበረ ወል ደህና ነበር ምንም አስቸጋሪ የለም ነበር ያኔ ጅቡቲ ያው ኮሎኒ ነው እና የጠረፍ ጉዳይ ነበረ እሱን ለጃማይ ክፍለ ነበር ሃንድል የሚያደርጉት እኔ ያንገባሁበት ምዘ ከሱ ሌላ ፈረንሳዎቹ ሞሮልስ ተስማምተው ነበር ለኢትዮጵያ ለማስረከብ እንትናቸው ሲያልቅ ኋላ ደበደርግ ጊዜ ነው ለቆላቸው እንጂ ኢትዮጵያ ነበረች አስቸጋሪ ነው በጣም አዎ ብዙ ነገር እናንተ ባሰባችሁበት መንገድ ብዙ ነገር አልሄደም በተለያየ ምክንያት አልሄደም አዎ በተለያየ ምክንያት ከንጉሱ ጋራ በነበረው ውይይት እርሶ እንደገና ወደ ደጅ ጥናት ይመለሳሉ ከስራ ተባረሩ ማለት ነው ደሞዝ ቆመ እንዴ 10 አመት እኮ ነው ከመንግስቱ ውጪ ነበርኩት ምን ይላሉ አንድ ቦታ ወይ ልቀቁኝ ነግጄ ልደር አዎ ወይንም ወደ መንግስት መልሱኝ ይላሉ ማስፈቀደናል ራሳን በላቸው ያማለዱኝ እና አንድ አመት አደፈ ያለ ስራ አሃ ደሞዜ ሁሉ ቆሟል እና ግቢ መላለሳለሁ ጃንዌ ኩርፏ እና ራሳ በጥሩ ወዳጅ ናቸው ክርስቲያን ናቸው ዘሮ እንጂ እና መስራቾች ጊዜ ቆየ ዝም ብለህ ታገሳንተ ልጃል እና ኮሚሽን ተቋቋመ ይመርመር ተባለ የኔ ጉዳይ ቢትወደን መኮንን ነበቸው እሳቸው ኦልሞስት አንድ አመት አቆዩ ዝም ብለው ደጅ ሲያስጠኑ በኋላ አንድ ቀን ተጠራ እኔ የአቶ ስዩም የውጭ ጉዳይ ሂሳብ ሹም ተጠራሁ እና እዛ እሳቸው ቢሮ ሄድን እና እኔና አቶ ስዩም እዛው እንጠብቃለን እነሱ ውስጥ ገብተው ይነጋገራሉ ቢትወደድ ራጻፊ ዛዛ ክልሉና ቢትወደድ መኮንና ሄብላታ ዳዊት ክፉ ሰው ብታይ መናት ባላ ጃቆየንና ጠሩን ሰደና እንትና ብድግ ብለዋል ኦሬዲ ኮንክሉዥን ጨርሰዋል ጥፋተኛ ነህ ትቀጣለህ አሉ ማናቸው ቢትወደድ መኮንን ምን አላነጋገሩም አልጠየቁም ይሄ ሂሳብ ሹሙም ከኔ ጋር አብረና ያለን እሱ ሁሉ ማነጋገር የለም የብላታ ዳዊትን ሰምተው ምን እንደተባባሉ አለ ወርችነት ለያት መኮንን አብተውል ነበር እንዴ ለምንድን ነው የሚቀጣው ያጠፋም እንደሆነ እኔ ዋሰውናለሁ በምንም አቋን እንደዚህ አይሆንም ብሎ ፕሮቴክት አድርጉኝ አቶ መኮንን አብተውል እና በዛ እንግዲህ ተዘጋ ነገሩ እዛ ላይ በኋላ ግን ስራ ለመስራት ደግሞ እዛ ያኔ ድሮ አንዴ ግቢ ከተጠመድሽ ነው አስቸጋሪ ነገር ነው ራስ አበበን አማሉኝ አልኳቸው ራስ አበበ ይሻሉ ታገስ ያሉኝ ተገረን ኦልሞስት አናደር አመት ኦልሞስት ያሉ ደረሰ አንድ ቀን ጠሩኝና ሄደህ በቃ ስራ የምፈልከውን ስራ ብላሉ የግል ስራ መስራት ይቻላል ተባለ አዎ ማሰናበቻ ወረቀት ይሰጠኝ ስላቸው ጊዜ አብልሃል እንዴ ዝም ብለህ ስራ አንስራ አሁን ደግሞ ለጃንዌ ይሄን ነገር ስነግራቸው የፈለገውን ስራ ብለው ያሉት ብዙ ሰዎች ፊት ስለሆነ እሳቸውም ይቸግራቸዋል ወጣ ከሚስቴ ወንድም
አንድ ሺህ 500 ብር ተዋስኩና ቢሮ ከፍቼ ኢምፖርት ኤክስፖርት ገባሁልሻል። ግን ሉል መኮንን በአማካሪነት ቀጥሮት ነበር? አዎ። በዚህ መሃል የሁለቱን አመት ብሮ ጀምሮ ሳቸው ሰራ ነበር። ሁሉ ጊዜ ወዳጅ ነበርን ከሳቸው ጋርና ሳቸው ቀጥረውኝ ነበር። ቻይ ወስ ፔሪንግ ሚ ናቲንግ ሳቸው ፈርተዋል ደሞ ከጃኔ ጋር እንዳይቆጣቸው። እና ትንሽ እንደው 300 ብር እንደዚህ ይሰጡኛል ነበር። ለማንኛውም እርሶ ያንን ገንዘብ ተበድረው እምሩ ዘለቀ ኢምፖርት ኤክስፖርት ኮንሳልታንት የሚል ቢሮ ከፈቱ። ስራ አገኙ በዛን ጊዜ? አዎ። የውጭ ሀገር ሰዎች ምኖች ይመጡ ነበር? ምን አርኩኝ ኤምባሲዎቹ ሁሉ የዞር እዚህ ትፈልጋላችሁ የኮመርሻል ሴክሽን አለ አይደለ? እዚህ ከናንተ ከሀገራችሁ እዚህ ሪፕሬዘንት የሚሆን ሰው ትፈልጋላችሁ ቢያስላችሁ? አዎ ናሉ። ብሪቲሽ አሜሪካን ቶባኮ አገኙ። ከፈረንሳይ ደግሞ ኢንተስ ኤሌክትሪክ የሚባል አገኘሁ። እንደገና ደግሞ ፎርም ቴክስታይል ደግሞ እንደዚሁ ከፈረንሳይ አገኘሁኝ። የአርቲፊሻል ይሄ ጥጥ ሲሰራ ይሄ ፋብሪካ ይሄ አብጀሊ ሲሰራ እንትኑ ጥጥ ብቻውን እኮ አይደለም ፋይበር ይቀላቀልበት ከአብጀሊው ጋር። አዎ። አለዛማ ጥጡ ብጥስ ነው የሚለው አይችልም። እና እንደሱ በቦንድ ልክ እንደ ተጠበበ በቦንድ ነው የሚመጣው። እሱ ይቀላቀላል 10% 5% depending on the fabric። እሱ ልክ እንዳገኘው እና እሱ ደህና ይሸጥ ነበረ ለፋብሪካዎቹ እና እርሱ ለሸማኔዎቹ ፋይበር እንትን ይላል ያጠነክራል ጨርቁን እና ሲጋራ ግንኙነት ከዛ በላይ ዲዋድ ፋለፎ ሞተርስ ምናምን እንደዚህ ያገኘው። ግን ሲጋራው በጣም አኖረኝ። ያን 200 አገር ዞርኩና በየሱቁ አለ አይደለም የሱቁ ደብደር ጉራጌ ሱቁ ሁሉ በዚህ የዞርኩ አድቨርታይዚንግ ያረኩና ከነሱ ጋር እየተስማማው ከአዲስ አበባ እስከ አስመራ ድረስ እስከ ጎንደር ድረስ ሁሉ እንደ ላኪ ስትራይከር እርሶ ነበሩ ማለት ነው። ምንስን እነዚህ ሁሉ እንግዲህ። ሌላ ደግሞ ከዚሁ ጋር ፕሮሞሽናል አርትስ እሱ ደግሞ ለኢትዮጵያን ኤርላይን እንሰራ ነበር። የመጀመሪያውን ኢትዮጵያ አዲስ አበባ ማፕ ቱሪስት ማፕ ሰራ ነው። አንዳንድ ደግሞ የኢትዮጵያን ኤርላይን ይሄ አድቨርታይዚንግ ማስታወቂያ እሱን ሰራ ነበር። ጥሩ ሄደሉት። እነኚህ በኒዮን ላይት እና ቱሪዝም የቱሪዝም ደግሞ ያስጎብኝ ድርጅት ያቋቁማሉ። ሺባላንድ ቱርስ ሚል ምክንያቱ እንዴት መስሎሻል? ቱሪስቶች ወደ ኬንያ ይሄዳሉ ከለንደን ወይም ከፓሪስ ተነስተው እና ሳስብ ለምን እዚህ አዲስ አበባ እንዲቆሙ አላደረግም አልኩ። አንድ ቀን አዲስ አበባ እንዲጎበኙ እና አንድ ቢግ ስዊስ ኤጀንሲ አለ እነሱን ጠየኳቸው። ዋን ኦን ቱ ስቶፕ ኢን አዲስ ኢንትረስቲንግ ነው እንደውም ከኬንያ ዝሞር እዛ እዚህ ታሪካዊ ምናምን አልኩና ሰባበኩና ኦቨርናይት አዲስ አበባ አንድ ቀን እንዲያርጉ አደረግኩኝ። እና እነሱ እንግዲህ ይመጣሉ እዛ ቅዱስ ጊዮርጊስን ቤተክርስቲያኖችን ስላሴን ምናምን እናሳያቸዋለን። ደጃቸው የሰፈር ወስደን የደጃቸው ሬስቶራንት የአዲስ አበባ ሬስቶራንት እሱን እናበላቸዋለን የአበሻ ምግብ። በነገታው አውሮፕላናች ዞ ኬንያ ሄዳሉ። ሶ አይ ዲድ ዌል ዱ ዳት። ደህና ሀብት አፈሩ በዛ ጊዜ? አዎ። አይ ዋዝ ሜኪንግ ማኒ። በመሀል መንግስት እንግዲህ ቱሪዝም ቢሮ አቋቁሟል። ምንም አልሰሩም ነበረ። የኔን ሲያዩ ጊዜ ነገር ጀመሩ። ጊዮን ሆቴል እየከፈልኩ ነው ማሳደራቸው የነበረው እምቢ አለች። ጊዮን ሆቴል ለካ እምቢ አለ አላሳድር አያትስቶ እና ሀብተ ስላሴ ነበረ። ያው ዘመዴ ወዳጄ ነው እሱ ጉድ ጉድ ይላል። እና የኔን ስራ እነሱ ወሰዱት። ጎይቶም ነበር ያንን ዳይሬክተሩ። እና ሀያቱ ጌባ ተሙላቸው ያለው ሆቴል ጊዮን ነው። ራስ ሆቴል ደግሞ ትንሽ ናት። ለምን 50-60 ሰው ነው የሚመጣው በአንድ ጊዜ። እና ሳይሁቶ ቢዝነሱ እንትን አለኝ። ልቦ በቢዝነሱም ላይ አይደለም እርሶ። እኔም እንትን ነው ደግሞ እንዳልካቸው ሚኒስትር ሆኖ ነበር ያኔ የንግድ ሚኒስትር። እና አንድ ጊዜ ነጋዴዎቹ ሁሉ ሰበሰበና ምን ላድርግላቸው አለ። እና እኔ ተነሳሁና ኢንዲቪጁዋሊ እንደዚህ ከምትጠይቀን ለምን በጠቅላላው ለነጋዴዎቹ በጣም አስቸጋሪ ነበር ብታይ ፍቃድ ለማግኘት ከባንክ ክሬዲት ለማግኘት ፕሮሴሲንግ ምናምን እና ይሄን የመሳሰለውን ነገር ለሁላችንም ብታቃልን ሁሉም ሊጠቀም ይችላል። ለምን አይሻ አንዳንዶቹ ተነሱና እኔ ላስቲክ ኢምፖርት ማድረግ ፈልጋለ
le camione la dand camione favorite it's not na እዚ ላይ ጌታቸው ተድላ ደሳና ጌታቸው ሸም ሸፍ ደትና ነበር ታላ ትልቅ ነጋዴ ነው anyway ሶስታችን ስንል ነጋዴዎቹ እንግዲያው የቆነ እሱ ነው ያለው እንትን እናደርገ እነሱ ይወኩሉን ሰውና ከነሱ ጋር እንነጋገራለን አለ እንዳልካቸው ነጋዴዎቹ እኔን ተድላንና ጌታቸውን መረጡ እና አቶ በቀለ በሻ እሱ ደግሞ መግባት አለበት አለ እሱ ደግሞ የቢራ ፋብሪካ የሳን ጆርጅ ዳይሬክተር ነበር ያን ጊዜ እና ተመካከርንና ቁጭ ብለን ስለጠቅላላ አንድ ለንግድም ይሆን ለሁሉ ሰውም ይሆን ሰራንና ይሄንን ጌታን ስንጠይቀው አልፈረምም አለ ለምን ምን ጀነራል ነገር ነው ይሄን አርጉ ይሄን ስፔሻል ነገር ለዚህ ግሩፕ ለዛ አላልንም ገርሞን እኛ ካልፈለግተዋልና እንዳልካቸው አቀረብንን እሱ አቶ በቀለን ይቅርታ መጠየቅ አለባቸው አለ ምን ነው ምን ጠይቀው ጀነገር ምን ብለን ሁሉ ምን ጠይቀው ለካ እሱ ውሸቱን ነው ምንም ላያደርግ ነው ለካ he was making some publicity for himself ምንም እኮ ችግር የለበትም ነበር የማይፈጸም ነገር ነው የታሰበው እኔ አንድ ላይሰንስ ለማግኘት የንግድ 40 ብር ነው የምትከፍለው። ቴክሲውም አፕሊኬሽን አርቲሉሻል ነገ ምናልባት ሶስት ወር ይፈጅባቸዋል አንድ ሰው ለመስጠት 40 ብር ከፍሎ እንደማግኘት ንግድ ፈቃድ ነው። ባንክ ጭራሽ ምንም ፋሲሊቴሽን አይሰጥም። በጣም ኦፕቲዩዝ የሆነ ቢሮክራሲ ነው ያለ። መንግስት ፖለቲካ አይደለም ያርቱቀያባት ቢዝነስ እና አይካልንና እሱ ደግሞ ይቅርታ እኛም ይቅርታ ምንጠይቀው የለም እሱም ደህና ማምለጫ መንገድ አገኘ እና ከዛ በኋላ ሳየው ነገሩን እንጀስ እንትንና እንግዲህ ዝም ብዬ ግን በዚህ መሀል እርሶ ወዳጆቹ እነ ጀነራል አብይ አበበ ደጃዝማች ታከለ ወልድ ሀዋርያት ከነዚህ ጋር ደግሞ በፖለቲካም ይሳተፉ ነበር ይመስለኛል ጀነራል አብይ አይገባም እንትና ጋር ሳተፍ ነበር ደጃዝማች ታከለ ጋር እንደውም ፓርቲ አቋቁማችሁ ነበር እንዴ ደንበኛ ዴሞክራቲክ ፓርቲ እንትኑ ሁሉ አቋቁመን ውስጡን ነው ግን በድብቅ ነው ይሄ ውስጡን ነው በቡኑ እና ግን ደጃ የታከለ በጣም ደግ ሰው ናቸው ሁሉም ልጄ ነው ምናምን የሚሉ ነገር አላቸው እና ለካ ይሄን የተጻፈውን ያኔ ታይፕራይተር የለም የፓርቲያችሁ ፕሮግራም ተጽፎ ነበር አዎ ደንበኛ ፖለቲካል ፕሮግራም ነበር ያንን ይሄ እንግዲህ በ1959 ነው የሚሆነው አዎ 1959 ወደዛ ግድም ነው ወደዛ ግድም ያንን ታይፕ እንዲያደርግላቸው ብለው አንድ ማቆ አለ ብለው ለሱ ይሰጣሉ እሱ ያንን ታይፕ ያደርግና አንዷን ኮፒ ለዛ ነው በህቡ የተደራጀ ፓርቲ ፕሮግራም እንግዲህ ሊቀመንበር ደጃዝማች ታከለ ወልድ ሀዋርያት እርሶ ምክትል ሊቀመንበር አቶ ስዩም ስብሐት ጸሐፊ ነበር ስዩም ስብሐት ስንት አባላት ነበሯቸው አባላት ነበር ሌሎችም ነበሩ ወታደሮችም ነበሩ እና አላስታውስም ስማቸው እና ጃንዌ ጋር ደረሰ ጃንዌ ምንም አላሉ አይ ተዘመ ብለዋል እሺ ኮስ ሂ ኖዝ ሳቸውም በጣም ብልጥ ናቸው እንግዲህ ስለዚህ ይደርሳሉ ብሎ ይሆናል በመጨረሻ እኔ ታመምኩ ሀደ ብሊዲንግ አልሰር እና መታከም ነበረብኝ ያን ጊዜ ደግሞ ይሄን የሚያደርግ አሜሪካ ነገር መጣሁ ኒውዮርክ መጣሁ ኒውዮርክ መጣሁ ስድስት ወር ፈጀብኝ ከምና እንደ ሜን ታይም ነገሩ ፈራርሷል ተበትኗል ከዚህ በፊት ነው ነው በዚህ መሀል ነው የታሳስ መፈንቅለ መንግስት የሚሆነው በኋላ ነው እንጂ በኋላ ነው 59 ስንል እንግዲህ በፈረንጅ አቆጣጣር ማለታችን ነው እሺ እና ከመደስ ለጤናይም you know it was pretty bad እና እዛ ስመለስ ሳይው ጊዜ መንግስት ቤት መመለስ ይሻላል ውስጥ ሆነን ኢምፕሩቭ ማድረግ ይሻላል የአብዮት ምናምን የሚል ነገር ድሮም ቢሆን አላምንበትም ነበር እውነቱ እንደመናገር ሪፎርም ይደረጋል በማለት ነው እንጂ እንደው ዝም ብሎ ነባ ፈንገጥ አይደለም ነበር ሬዲዮ ጣቢያው ሸገር 102.1 ነው ዝግጅቱ የቀዳሜ ጨዋታ እንግዳችን አንጋፋው ዲፕሎማት አምባሳደር እምሩ ዘለቀ ናቸው
አምባሳደር ምሩ ወደ መንግስት ቤት ከመምጣቱ በፊት 53 መፈንቅለ መንግስት እንግዲህ ወዳጅ ናችሁ ወይም ዝምድና አላችሁ ከነ ጀነራል መንግስቱ ነው አይጋራ እሱማ ግን እኛን አራቁም አላስገባችሁ በፍጹም እስ ያኔ ሚስት ከተዳሩ በኋላ ድሮ በሳምንት አንድ ጊዜ እንደዚህ እንገናኛለን ሚስቶች ከገባላ አራቁም for almost 2-3 years or more ምንም ግንኙነት ግቢ ስንተያይ ነው እንጂ ቤት መጣያየክ ምናምን ቀረ በፍጹም አቆም እና እንግዲህ አልፎ እንገናኛለን ግርማሜ ዘ ሆት ሄድ ነው ግልስተኛ ናቸው አዎ ያከራት ነገር መንግስቱ እንኳን ጭራሽ ደግ ኤግዘርሶ ነው እንዴት እንደገባ ምዛው ነገር ውስጥ ይገርመኛል እና እኛን ሁሉ ራቁን ምንም አናቀም ኤኒዌይ እኔም ከፖለቲካው ራኩኝ ምክንያቱ ምንም የማይሰራ ነገር እንደሆነ አየሁ እና ያ ኩዴታ ሆነ እሱ የዛን ጊዜ ንግድ ላይ ነው እኔ ንግድ ላይ ነኝ እስቲ ንገሩን እስቲ እርሶ ኩዴታ እርሶ በኩል ትዝ የሚለዎትን እርሶ በኩል እኔ እዛ አዋሬ ነበር የምንኖረው ከእነ ፋሚሊው እዛ ጠዋት ከኛ ይሄ ራስ አበበ ቤቶች የሉም እዛ ስትወርጂ አዋሬ አዋሬ አዎ አንድ ቤት እዛ አጠገብ ነበር የምንኖር እና አሜሪካኖች የተከራዩቸው ነበሩ እዛ ቪላዎች እና አንድን የምናውቀው አሜሪካን ነበረ እና ጠዋት አት 8 ኦክሎክ መጣ በር አንኳኳ እና ዘበኛው ከፈተለን እና መጣና ምንድን ነው ስለው ጊዜ እኔ አይ ዋስ ትራይንግ ቢሮ ለመሄድ ሞክሬ እዛ ታንክ ሁሉ ተሰልፏል ወደ አሜሪካን ኤምባሲ መሄድ አልቻልኩም እና ኩዴታ አለው ያለና ጠየቀኝ ለሰዳዱ ነው እና በሎስም ወደ ቤቱ ሄደ እኔ ያን ጊዜ ተነሳሁና እኔም አላመንኩም ነውቱን ለበናገ ተነሳሁና ቢሮ ነበረኝ ከተማ ይሄ ዶን መኮን ከለባል ስለዚህ ጉዳና ላይ ቢሮ ነበረኝ እዛ ሄድኩና ስልሰው አው ምናምን ሩመር ሰማለሁ ኋላ አንድ ሁለት ሰዎች መጡ ቢሮና ኩዴታ ሆኗል ምናምን አሉ ሁላችንም ገረመን እና በስድስት ሰዓት ይነገራል አሉ ሬዲዮ መኪና ሰፊ አለ እዛ አክሮስ ደ ስትሪት እዛ ፒያሳ መንገድ ላይ ከሞዝቮልድ ፊት ለፊት እዛ እዛ ይህንና ሰው ሁሉ ተሰብስቧል እዛ እዛ ይሄ ሰውዬ ደግሞ ሬዲዮን አድርጓል ስና ጊዜ አድገው አራሽ እንዲ አጭር ነገር ነው እና ሴድ ይሄ ነገር አይሰራም ከሽፋል አልኩኝ ኦልሬዲ ቢኮዝ ምስተካ ኮማት ማለት ሰጧት ስቴትመንት ኢት ዳዝንት ሜክ ሴንስ ምንም እንደኛ በፖለቲካ በስለናል ያን ጊዜ አትሊስት ባህጽ ይሄ ነገር እንጃ ትክክል አይመስልም አንድ ሰውዬ ነበር ህዝቡ መሃል ኦ ይሄና አባትና ልጅ መሃል ያለ ጭቅጭቅ ነው እኛ ምን አገባን አየህ ብሎ ሲል ሰው ሁሉ ብትናል That's a so he was wiser than most of us. Then Sabiro Gabani kuna radio mnamun gaza awun besostenyaw ken sachew tamelsu na ene mangsu ahunum dres aygabani enezin sewoch tegeta mawal bilon sabasabacho demo shimagunoch lachew sare yallachew menim yallachew inesun magdel min asfela ahun dres aygabani unet no esu bichalle demo tedegema ያው በደርግ ጊዜ ሆነ አሁን ታቀደሽ ነው እሱ ደ ሴም ቲንግ ጋብዘው ምን ብለው በባህራችን ባህላችን የሌለ ነገር የተደረገው እና ምን ነገርሻለሁ አዎ ምንም ጉዳት ሊያደርሱ የማይችሉ ሰዎችን ሰብስቦ አንድ ላይ መፍጀት ደግሞ ምን ተጋብዘው ዝም ብሎ አውቀው በራሳቸው እጃቸው ሰጥቶ የመጡትን ሰዎች ጀነይ ሰዎች ትገኛለች እንትን ነው ከዛ ያው ወደዚህ ተሰደዱ አመለጥኩ ከዛ በፊት አምባሳደር ከከሸፈው መፈንቅለ መንግስት በኋላ ኢትዮጵያ ዲሞክራቲክ ፓርቲ ቀጠለ ወይስ ያው ድምዳሜ ተፈቃቀረ ተረሰ ዋላማ ኮሚኒስቶች ሆኑ ነው አዎ አምባሳደር ብሩ ተመልሰው እንደገና ወደ መንግስት ስራ ይገባሉ ከንግድ አማላጅ ማን ሆነሉት ነገርኩሽ እኮ ራሳ በመዝም ብለ ይደ ስራን ስራሉ እንደገና ኖ ከዛማ ምንም አማላጅ የለም አዎ እሱማ ከስዊድን ተሾሙ አይ ወደ ጋና ኢትዮጵያ አምባሳደር ሆኖ ይሾማል አዎ ከንግድ ስራ ነው ተጠርተው የሚሾሙት ኖ ያን ጊዜ ማቆሜ ነበር እኮ ንግዱን አሃ አቆመዋል ያ እንዳልኩሽ የነገሩ ሁሉ ፈረሰ It's 1906 ላይ ነው የምናወራው የነን መንግስቱ ምንትን ኮሸፈ እናለ ከዛ በኋላ እኔም ዝም ብዬ እንዲሁ ነበረ እንትን አዎ አስመራ ሄጄ ነበር for a while ከዛ ሰራ ነበረ ከጣሊያኖች እዛ ነበሩ አንዳንድ ፕሮጀክት እንደዚህ እንሰራ ነበር እዚህ እንትን አንድ
አሳ ፋብሪካ ተቋቁሞ ነበር። ከበረ በገረ ምስካ ከነሱ ጋር ሰራ ነበር። በኋላ አዲስ አበባ ተመለስኩና ስል እጅ ጸናሁ ሪሊ አክቹሊ አይዲድ እና ጋና ተሾምኩ። አምባሳደር ሆኖ ጋና 3 አመት ቆየው። ጋና ግን ንክሩማ ከስልጣን ከወረዱ በኋላ ነው ጀስ አው ይሄዱት እርሶ። እዚ ላይ እንግዲህ ምንድነው ጋና ምንም ስራ የለም ምንም የለም ምን ግንኙነት አለ ኢትዮጵያ ነኝ አንድ ጊዜ በሳምንት ይመጣ ኢትዮጵያ አየር መንገድ ኢትዮጵያ አየር መንገድ አዘርዋይስ በወር አንድ ጊዜ ጋዜጣ ይልኩልናል ከውጭ ጉዳይ አለስ ምንም ኮሙኒኬሽን የለም ምንም የሚነግሩ ነገር የለም ምንም ሌላ ሳይቀር አንድ ጊዜ በዚህ በናይጄሪያ ግጭት ጊዜ ጃንሆይ ተቋቁሟል ነበር እና ኛ ይሄን ሁሉ አናገም እና አሜሪካን አምባሳደር ወዳጄ ነው ፍራንክ ዊሊየምስ መጣ ደረኝን ተመጣና እኔ እኮ ኢትዮጵያ አምባሳደር ያደለሁ ማለት ምንድነው ሰው እኔ እኮ አንተ ስራ ነው ብሎ ያሳየኛል የኢትዮጵያ መንግስት ለጋና መንግስት ሚልከው መልእክት በአሜሪካን ኤምባሲ በኩል እና እስከዚህ ድረስ ነው ማለት ነው ምንሽ በጣም ስልክ አለ ቴሌግራፍ አለ እንትን አለ ይሄ ሁሉ ያለ ኢትዮጵያ ኒየር ላይን በሳምንት አንዴ በሱ እንኳን ቢልክ ወዲን 6 አወርስ ይደርሳል ጭራሽ ነገርን ያለውና ብትፈልግ አንተ አቅርብ እንጂ እኔ ምን ብዬ ነው እኔ አሜሪካን አምባሳደር ነኝ ምን ብዬ ነው ማቀርባለሁ ምን ላጋፈርኩኝና እኔው ተቀበሉ ደግሞ ሲቀርብኩ ከዛ በኋላ ጻፍኩ እንደው ያለኝ ተስፋዬ ነው በርመሰኝ አይ እኛ ስለሸኮልን ነው ምናምን አለ ምናቱ ተስፋዬ መካሻ ናቸው ነው ተስፋዬ ክፍለ ጊዜ ከተማ ነበር ያኔ ፎረም ሚኒስትሩ እና እዛው አንድ ኩዴታ ሆኖ እዛ ደግሞ ንክሩማ በኋላ እዛ ጀነራል አንክራ የሚባል ነበር ለሱ አቀረብኩለት እሱ ሄደ እሳቸውም እዛ ተሰበሰቡ ለእኔ ግን አንድ ኮሚኒኬሽን የለም ናቲንግ ኢቨን አፈር ኢን አፍተር ይገርምሻል እኮ በጣም ይገርማል ምንም ውጭ ጉዳይ ምንም የሚልኩልን ገንዘብ በጊዜ ላኩ ምናምን የሚል ነገር ነው otherwise there's no communication ጨረቃ ላይ መኖር ምን ነበር እና ከዛ ተመለስኩ ኢትዮጵያ ስለ ንክሩማ ስቲንገሩን ንክሩማ እኮ የለም ያን ግን አይ እንደው መቼም በፈንቅለ መንግስቱ ወል እኔ እንደገባኝ ነው እንግዲህ ንክሩማ እንግሊዞች ጥሩ አርገው ነው ያስረከቡት 1 ቢሊዮን and half pound reserve chimney can I take it እሺ በጣም የሰለጠነ አድሚኒስትሬሽን ነው በጣም እንትን ሁሉ ሰዎች ሁሉ ትሬን አድርገው የፕሮቪንሱ አገዢዎች ሁሉ ምናምን እሱ መጣና ሺፍ ሆነ በቃ ፈነጠዙ እነሱም ገንዘባቸው ዝም ብለው ማውጣት ሆነ ፓርክ ሆነ ምን ሆነ ወዲን አይ ዶንት ኖ 3 4 ይርስ ባንክረፕት ሆነ ያ ገንዘብ ጠፋ ከሱ በላይ ባጭር ጊዜ ውስጥ አራት አመት ይሆን ከዛ በኋላ ነፃነት የወጡት 61 መሰለኝ 67 ነው ነድኩት እንግዲህ አራት አምስት እዛ ስል እሱም ደግሞ ከሰው የራቀ ሄደ ክሬተር አሁን ራሱን ሳጀቦ ሚል ሰመ እንዳ ሰምሰጥ እንደ ንግስና ነው አዎ ንግስና ነው ሴቪየር እንደማለት አይነት እና ከዚህ ማሰረም ጀመሩ ሰዎች እንዳ ተለመዱ አፍሪካ እንትን አብሮት የነበሩት አንዱ ሚኒስትር አልጋው የብረት አልጋ አይነት አለ በወርቅ አሰር ይመጣ ያልጋውን ይሄ ፍሬሙ አዎ ብረቱን በወርቅ አበዱ ለማለት ተቻለ እና እሱም ኋላ እንትን አለ ተሸሸገና የመጨረሻው ሚሊተሪ ካምፕስ ነበር የሚኖረው አንድ ጉድጓድ ውስጥ ህዝቡ እየጠላው መጣ በጣም እንዴ አቢዩዝ እኮ ምን ይቀላል እኮ አይመስል እንደው ጭራሽ አገሩን አፈራስ ወንድ ተውት እና እኔ ስደርስ ኦፍ ኮርስ ተዋል ባንክረፕ እሱም ኦልሬዲ ሸሽቷል ያን ጊዜ እና በጣም ሀብታም አገር ነበረ ግን ሁሉ ነገር ወድቆ ነበር ዳቦ ለመግዛት ቶጎ ሄደን ነበር ምን ገዛ ካን ኢማጂን ዳቦ ለመግዛት በጣም ይገርማል እንግዲህ ኳሜ ንክሩማ ለሀገራቸው አስተዋጽኦአቸው ለአፍሪካ ህብረት ባደረጉት አስተዋጽኦአቸው የሚመሰገኑ ናቸው ብዬ ነው እኮ ይመሰገናሉ ግን ደግሞ at the end መጨረሻው ሳው ወድቅልቆ አገሪቷን አክስሯት ነው ሄደው ያስረከባቸው እንደን ባንክራ ወሮ ወሮስ ወታደሮች ናቸው ኋላ ደግሞ ያው
የማንም አንድ መቶ አለቃ ተረከበ ሮሊንግ አመት ሙሉ ከለን ባት አሁን ገና ቆሞ ተነሳሱ አሁን ጥሩ ቦታ ይመስላሉ እንግዲህ ከእንግዳችን ከአምባሳደር እምሩ ዘለቀ ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር።